የሰው ልጅ ወይም ሰው የመሆን መሰረታዊ ስራ ሂደት ምንድን ነው? ቀደም እንዳልነው ማሰብ ነው። ስለዚህ የሰውን ማሰቡን ከቀየርሽ ሁሉ ነገሩ ይቀየራል። ስለዚህ የሰው ልጅ ደግሞ ማሰቡን እንዲቀየር መጀመሪያ ማድረግ ያለበት ፍልስፍናው መቀየር አለበት። ፍልስፍናው መቀየር አለበት ስንል ዓለምን የሚያይበትን መንገድ መቀየር አለበት። እኔ ራሴ ቀራጺ ነኝ ወይስ ሰንበዲ ነው የሚቀርጸኝ የሚለው መሃል ምርጫ አለ። እኔ አስቤ ለውጥ አመጣለሁ ወይስ ማጠር ቀለል አርገሽ አንዳንዴ እሱ ያለው ነው የሚሆነው። ማምለጫ ነች እንጂ በእድል ነው የሚኖረው ምናምን። ለወጣቶች እኔ እድል ሞቷል ነው የምላቸው። እድል ሞቷል ወይም ደግሞ እድል ማለት የተዘጋጁ አእምሮዎች የሚጠቀሙበት አጋጣሚ ማለት ነው። አእምሮን በደንብ በትምህርትም በስልጠናም በሌላም በመልፋትም እያዘጋጀ ካልጠበቀ አንድ ሰው እድል በሰፈሩ 10 ጊዜ ቢመላለስ እንኳን ሊጣላው ይችላል እንጂ እድልን ሊጠቀሙ አይችልም። እንደውም ሊደባደቦች ምን ሰራ ለዚህ ቦታ ይለው ይችላል። ግን ጭንቅላቱ ፕሪፔርድ ከሆነ እድልን ስለዚህ እነዚህን ነገሮች ሁሉ የያዘ እኔ የህይወቴ መሪ ነኝ ብሎ ማመን ፍልስፍና ነው። ስለዚህ ፍልስፍናውን ያስተካክል።